بقربو ودسرا مقباطو يمين نگرلت يارات تنو تولد ينورسطي هونو يبورنا ينورسطي بولد تشاس راسوست مچ عرشاق كبابي تماريو چين تقبلو ماس تمار جمرم ودسابات مطوخ كبابي تماريو جتالي كولد نو سرنسرا جمرنو غزاوست ولو مالمات مالات مدبلين عاكلونا لنجي نزا تماريو چين لأس راسوست دپارتنتنا كبافل ناچو አሁን ከዛ ሁለተኛ ዙር ላይ ወደ 100 ተማሪ ተመደበልን እነዛን ደሞ አሁን ያሉት እነዛን ጨምሮ ወደ 19 አድርሰናል ማለት ነው 6 ዲፓርትመንት ጨምሮ 19 ዲፓርትመንቶች ነው ያለው ተጠቃላይ 19 ዲፓርትመንት በአራት ኮሌጆች እና ሁለት ትምህርት ቤቶች ያስተማር ነው የምንገኘው የዩኒቨርሲቲው አዲስ መሆን ብሎም በአከባቢ የተከሰተው ድርቅ ዩኒቨርሲቲው ላይ ከፍተኛ ጫና አሳድሯል ብዙ ምቹ ሁኔታ ለመኖራቸው የሚመደቡ ተማሪዎች በሙሉ ወደ ዩኒቨርሲቲው ሊገባዋል ቻሉም ከገቡት ውስጥ አንዳንዶቹም ለማቋረጥ ይገደዳሉ በብዙ አትሪሽኖች ወይ ደሞ የተማሪዎች የድሮፕ አውትም ጨምሮ ነገሮች አሉ አሁን ሪጉላር ተማሪ በ692 አሉ የዚህ ዩኒቨርሲቲው ሲቋቋም ለመደበኛ ተማሪዎች ብቻም ሳይሆን የትምህርት ድል ለአካባቢው ምብረተ መስጠት ስላለበት ከዚህ ጎን ለጎን የተከታታይ ትምህርት ከፍተናል በመጀመሪያ ዙር 6 ዲፓርትመንት የትምህርት ክፍሎችን እዚህ ያበለው ላይ በሁለተኛ ዙር ደግሞ እዚህም ስለ ያበለው ላይ 6 ቀጥሏል ደግሞ ያለላይ ማንድ ብራንች ከፍተን አጠቃላይ 1376 ተማሪዎች በመደበኛና በኢመደበኛ እየተማሩ ነው ማለት ነው ዘንድሮ ለሶስተኛ ዙር ተማሪዎችን ይቀበላል ለመጀመሪያ ጊዜም በ2016 የመጀመሪያ ባች ያስመርቃል ተብሎ ይጠበቃል በዩኒቨርሲቲው ያለው የመሰረተ ልማት ችግር ግን አስቻይ ሁኔታዎች እንዲፈጠሩ አላደረገም ያለው የመሰረተ ልማት ፍላጎት ከፍተኛውንም በዩኒቨርሲቲው ፕሬዝዳንት ይገለጻል አዲስ እንደመሆናችን መጠን ከፍተኛ የሆነ የመሰረተ ልማት ፍላጎቶች አሉብን ብዙ አስቻይ ያልሆኑ ሁኔታዎች አሉ ግን በዛ ሁኔታ ውስጥ ሆነን እያስተማርን ነው ያልተሟሉ ማአት ነገሮች አሉ ያ እንድሟሉ ጥረት እያደረግን ያ እንድሟሉ ከመመለከተው መንግስታዊ ከመመለከታቸው መንግስታዊ ተቋማት ጋር እየተነጋገርን ግን ጉድለቶቹም ቢኖርም የመማር ማስተማሩ ስራ በደንብ እየሄደ ነው መሰል የመሰረተ ልማት ችግሮች በመማር ማስተማር ሂደቱ ላይ እንቅፋት መፍጠሩ አይቀርም ምንም እንኳን ዩኒቨርሲቲው በዚህ ሁኔታ ውስጥ ሆኖ የማስተማር ሂደቱን ቢቀጥልም በተማሪዎች ላይ ብሎም በትምህርት ጥራት ላይ ጉድለት ይፈጥራል ያከባቢው ራቅ ማለት ብሎም ለድርቅ ተጋላጭ መሆን በዩኒቨርሲቲው ላይ ተጽዕኖ አሳድሯል የመሰረተ ልማት ጉድለቶቹም ከዚህ የመነጨም ሆኖ ይጠቀሳል ዩኒቨርሲቲው ያሉበትን ጉለቶች እንዲሞላና ለአከባቢ ብሎም ለሀገር የሚጠበቅበትን ኃላፊነት እንዲወጣ ትኩረት እንዲሰጠው የዩኒቨርሲቲው ፕሬዝዳንት ዶክተር ቦኩጠቼ ጠይቀዋል ያለንበትን ቦታ ዳር ሀገርና ከልማት በጣም ኋላ ቀር የሆነ ቦታ ስለሆነ የኛን ሁኔታ በጣም እጥፍ ድርብ ያደርጋል የኛን ችግር ያልተሟሉ ማአት ነገሮች አሉ እነዚህ ነገሮች ደግሞ እንዲሟሉ እንመለከታቸው መንግስታዊ ተቋማት እንድረዱን ሁኔታዎችን ከኛ ጎን ቆሞ ብዙም ረድተውናል በርግጥ ተጨማሪ ድጋፎችን እንዲያደርጉልን እየጣርን ነው በዚህ አጋጣሚ ማንኛውም ግለሰብ መንግስታዊ ያልሆኑ ድርጅቶች ሌሎች የመንግስት ተቋማት እንዲረዱን ጥሪያችንን እናስተላልፋለን የቦረና ዩኒቨርሲቲ አዲስ ነው አዲስ ቢሆንም ግን ታላቅ ራዕይ የሰነቀ ዩኒቨርሲቲ ስለሆነ ይሄን ችግር ተወጥተን ራያችን ጋር ለመدرس ብዙ እርምጃ እንራመዳለን ብዬ አምናለሁ ያከባቢ ማህበረሰብ ሊጠቅም የሚችል በተለይም ለአርብቶ አደሩ ድል ይዞ የሚመጣ የምርምር ውጤቶችን መስራት የሚችል ከሀገር አልፎ በጎረቤት ሀገራት ተመራጭ እንዲሆን ራይ ሰንቆ የተነሳው የቦርና ዩኒቨርሲቲ አሁን ላይ መሰል ችግሮች ቢኖሩበትም በቀጣይ እነዚህን ፈቶ ከሌሎች ዩኒቨርሲቲዎች ተርታ ለመሰለፍ እየሰራ እንደሚገኝም ነው የተገለጸው በተለይም በአከባቢ ያሉ መልካም ድሎችን በመጠቀም ውጤታማ ስራዎችን መስራት ላይ ትኩረት ያደርጋልም ተብሏል እዚህ አከባቢ ፓስቶራል ስተዲስ ኤንድ ድራይላንድ አግሪካልቸር ብለን ነው ፎከስ ያረችንም ቴኮር ኦፍ ኤክሰለንሳችንም እሱ ነው የአኒማል የከርቶች እርባታ ተጣውቃለ እዚህ አከባቢ እሱን በማዘመን ለገበያም ለጥናትም በሚመች ሁኔታ የማውጣት ስራ የማስራት ነው የሚፈልገው ዩኒቨርሲቲው እዚህ አከባቢ ሲቋቋም አትሊስት ይሄ ነገር መስራት አለበት ብለን ነው የምናስበው ካልቸራል ስተዲም በኢንተርናል ዲሞክራሲ ኤንድ ካልቸራል ስተዲስ ኢንተርናል ዲሞክራሲ ምን ነው ገዳው እዚህ አከባቢ ኢንዲጂነስ ዲሞክራሲ ነው እሱን የማበልጸግ የማስተዋወቅ ላይሰራን ሰራለን ለዛም ደግሞ ስትራክቸሩን ወርደ ያጭተንለታል ይሄን እንዲያሳካ ግን ቅድሚያ የመሰረተ ልማት ችግሮቹን መፍታት ያስፈልጋል ለዚህም ከመንግስትም ሆነ ከሌሎች እገዛ እንደሚያስፈልገው ነው የተጠቀሰው